ሰላም ጤና ይስጥልን ውድ እግዚአብሔር ቤተሰቦችና በተከበሩ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የአንዌንቲንግ ቴሌቪዥን አድማጭና ተመልካቾቻችን በጌታ ጸጋና ሰላም ይብዛላችሁ ይያልን ለለቱ የመረጥናቸውን የ900 ሴኮንድ ሳምንታዊ ዜናዎችን ይዘን ቀርበናል። አብራችሁን ይቆዩ። በቀድሚያም አበይት ዜናዎችን መነሻዬ ጅቡቲ ነው የሚለውና ወጣቱን በዝሙት ማርከስ ስራዬ ነው ሲል የነበረው የኤልዛቤል መንፈስ እጅ ሰጠ። በረከቱ ተይዞበት የነበረው ባለሀብት ከጋኔን ስራት ነጻ ወጣ። የወጣቷን ህይወት በመኪና አደጋ ጠፋለው ሲል የነበረው የመተት ስራ ከሸፈ። ጎንደር ላይ በ150 ሺህ ብር የተሰራው ድግምት ፈረሰ። የእግዚአብሔር ሰው ነቢይ ደረሰ ላቀው በአውሮፓ የነበረውን አገልግሎት ጨርሶ ወደ ሀገር ቤት ተመለሰ። የኒጀሩ ፕሬዝዳንት ባለስልጣናት ሁለተኛ ሚስት ካገቡ ከስልጣን እንደሚባረሩ አስጠነቀቁ። ወደ ዝርዝር ዜናዎቻችን እናልፋለን። አብራችሁን ይቆዩ። መነሻዬ ጅቡቲ ነው የሚለውና ወጣቱን በዝሙት ማርከስ ስራዬ ነው ሲል የነበረው የኤልዛቤል መንፈስ እጅ ሰጠ። በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ መነሻዬ ጅቡቲ ነው የሚለውና ምድር ላይ ወጣቱን በዝሙት ማርከስ ስራዬ በመሆኑ ተልእኮዬን ገና አልጨረስኩም ሲል የነበረ ክፉ መንፈስ አስሮ ከያዛት ወጣት ላይ እስከወዲያኛው ተባሯል። በቀድሚያ ግን እርሷን በማህፀን ካንሰር ሰውነቷን እንዳልነበር አድርጌ ልገላ ተፈልጋለሁ እያለ ሲያስጨንቃት የነበረው የጨለማ ኃይል ተዋርዶ የበሽታ ጉልበትም ተሰብሮ እርሷ ግን ከፍታ ሆኖላታል። ከጎረቤት ሀገር ጅቡቲ ለረጅም ጊዜያት ማህፀኗን ስለሚያማት መፍትሄን አገኛለሁ ብላና ጌታዋን ተማምና ወደዚህ የድንቅና የታምራት ስፍራ የመጣች ሲሆን ለዘላለም የታመነው የሰራዊት ጌታ ከጠበቀችውና ካሰበችው በላይ አስደንቆ ከተያዘችበት ክፉ መንፈስ አስመልጧታል። ለእግዚአብሔር ጸባው ተለልታዋን እየሰዋችም በሰላም ሄዳለች። ባረብኛ ተጽፎ የተተፋ ነገር ላይ ወላ ያለ እ እሺ ምን ታረጋት ነው አንተ የምትፈልገው? እኔማ ወጣቶቹ እንዳለ ባለትዳር ሆኖት በዝሙት በትልኝ መጥልኝ በዝሙት ተጥላቸዋል። ባለትዳሮችን ወጣቶችን አንተ አንተ ሁሉንም ኦኬ ይሄ ዋናው ስራ ነው ያንተ ስራ ነው? አው ስንት ሰው ጣልክ እስካሁን? ብዙ ሰው ብዙ ብዙ ሰው ጣልክ? yes ስለዚህ አሁን ዋናው ስራ አንተ ሰዎችን ማርከስ ነው ስራ? እ ወጣቶች ሰምታችኋል? ይሄ ነው እናንተን እየወሰደ እዛም እዚህም ሱሪ የሚያስፈታው። ዛሬ እስቲ አንተ ሰው ጾ ወጋው ይበልስ ወጋው በሉ ስራን አልጨረስኩም አልጨረስኩም። እና አሁን ወጣቱ ላይ መሄድ ትፈልጋለህ? እሷን መጀመሪያ እሷን እሷን በማህፀን ካንሰር ሰውዶ ተቆራርጬ ልገላት ትፈልጋለህ? ልትገላት ትፈልጋለህ? አልቻለችም። ካንሰር? yes ካንሰር። wow ካንሰር። ኦኬ ካንሰር ቆራርጬ ነው ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አዛለው ማጂጋ ቮት ሪቦዲያማ በኢየሱስ ክርስቶስም ልቀቃቸውና ሄይ አይቻለሁ። ለስቲ ዚጋ ምንድነው ሃይማኖትሽ? እኔ በጌታ ነኝ። እሺ ከጅቡቲ ነው የመጣሁት። ማን? yes አው መፍቴ ፍለጋ ነው እስከዚህ ድረስ የመጣሁት። ያምሻል? ያመኛል። በደጋጋሚ ይጸለይልኛል። መንፈሱ ጥሎኝ ይላል እንደገና በሽታው ይመለስብኛል። ምንድን ነው የሚያምሽ? ማህፀኔን በኃይለኛ ያሳከረ እዚህ ከገባ በኋላ ራሱ እዚህ የተዘመረ ያለ በጣም ያመመኝ ነበረ። ከዛ መውጣት አቃተኝ። ጅቡቲ ነበርሽ? yes ከጅቡቲ ነው የመጣሁት ፎስ ፍለጋ መፍትሄ ፍለጋ። እላይሽ ላይ ያለው መንፈስ ወጣቶችን በዝሙት ምጥል ነኝ ይላል። እሷን ደግሞ መጀመሪያ ገላለሁ ይላል። እንዴት ነው እዛ ጅቡቲ ህይወት? ቆንጆ ነው? ምንም አይደለም። ቆንጆ ነው? እንዴት ናቸው ወጣቶች እዛ? በሱስ በተለያየ ሱስ ውስጥ ያሉት በተለይ ሴቶች በዝሙት ይወደቁ ናቸው ሁሉም። አዎ ሳይፈልጉ ነው የሚገቡት። ጅቡቲ በኢየሱስ ክርስቶስ ስም የዝሙት መንፈስ አከርካሪው ተመታ። አሜን አሜን። መንፈሱ እዚህ ወደቀ። አሜን። እግዚአብሔር አምላክ ነፃ ያወጣቸዋል። አሜን። አይ ጅቡቲ መጣሉ? አሜን። ጅቡቲ መጣሉ? አሜን። ኦልሞስት በጣም ብዙ ሺህ ሰዎች ይፈታሉ። አሜን።
አሜን። ጸልዩ ጅቡቲ። እግዚአብሔር አምላክ ይባርክ። እግዚአብሔር መንፈስ እየነገረኝ ነው። ስሚኝ ከዛሬ ጀምሮ አሜን። አምጪሽ ይሄን ጅሽን እዚ ብርድሽ ላይ አርኪና እንደዛ ላይ አዎ እንደሱ ይሄኝ ነው። በኢየሱስ ስም ካንሰር ከዛሬ ጀምሮ ሰርዣለሁ። ነፃ ነሽ። በኢየሱስ ስም ተፈውሰሻ። ጌታ ስሙ ይባረክ። እቴ ለጅቡቲያኖች እኔ ተፈትቻለሁ ኢየሱስ ይፈታቸዋል ብያቸው። እኔ ተፈትቻለሁ ኢየሱስ ይፈታቸዋል። ዛሬ የኔ ቀን ነው። አሜን። ከጅቡቲ ድረስ ለፈውስ ነው የመጣሽው። አሜን። ጌታ ይባረክ። ስንት ቋንቋ ትችያለሽ አንቺ ግን? እኔ ሶማሊኛ፣ አንድ አማርኛ፣ ሁለት አፋርኛ ትንሽ፣ ሶስት ፈረንሳይኛ፣ አራት አረብኛ ትንሽ። አምስት ቋንቋ። ኦኬ። በቆርኪ ዒሰ መሲህ ማለት ይወያን ነበት ባን ሐላል አልሐምዱሊላህ ዋን በባ ዒሰ መሲህ ይበት ባዲ አልሐምዱሊላህ ነበት ታይዲ ወያን ማተ ማለት ታይዲ። አሜን። aujourd'hui c'est mon jour, je suis libre. Jésus Christos il m'a libre. Je suis libre, je suis mon c'est mon jour. አሜን በሉት ብላችሁ ነው። ጅቡቲ ተፈውሷል በኢየሱስ ስም። እግዚአብሔር ደመና ከዚህ ቀን ጀምሮ ምድሪቱ ላይ በእሳት ሲሄድ አያለሁ። ብዙ ሰዎች ይፈታሉ። አሜን። በኢየሱስ ስም ነፃ ይወጣሉ። አሜን። ጅቡቲ ላይ የእግዚአብሔር እሳት ይበጣለች። አሜን። እንኳን ደስ አለሽ። እግዚአብሔርን አመስግኚ። በረከቱ ተይዞበት የነበረው ባለሀብት ከጋኔን እስራት ተፈታ። በተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ወንደርስ አጥቢያ የይሁዳ አገልግሎት ላይ ከልጆቹ ጋር ጌታን ለማምለክ የመጣው ወንድም ባለመኪና ሆኖ ናፍጣ ለመሙላት እንኳን እስከመቸገር ድረስ በረከቱን ከያዘበት ከጋኔን እስራት ነፃ ወጥቷል። የሰው የአይሱዙ መኪና ባለቤት ቢሆንም የት እንደገባ በማያውቀው መንገድ ለረጅም ጊዜያት ገንዘቡን ተጽዕኖ ውስጥ በመክተት ቤተሰቦቹ እንዲራቡና እንዲንገላቱ ጠላት ሲሰራ መቆየቱን የእግዚአብሔር እሳት በወረደበት ጊዜ መስክሯል። ምንም ገንዘብ ስለሌለኝ ናፍጣ ለመምሏት እንኳን አልቻልኩም የሚለው የሰው ጀርባዬን በጣም ስለሚያቃጥለኝና ስለሚያሳክከኝ ባለቤቴና ሶስቱ ልጆቼ ተራ በተራ እንዲያኩልኝ አደርጋለሁ ሲልም ተናግሯል። አባታችንን ማከክ ሲደክመንና ሲሰለቸን 10 ብር እየተቀበልን سنረዳው ነበር ስትልም አብራው የመጣችው ያብራኩ ክፋይ ተናግራለች። የመኪና ስራ እየሰራ ይተዳደር የነበረው የሰው ስኬቱ እንደ አመድ በኖ እንዲጠፋ ካደረገው ክፉ መንፈስ በኢየሱስ ክርስቶስ ኃያል ስም ነፃ ሆኗል። አሜን። ተመልከቱ። አሁን ምን ታይዟል? እግሩን ሽባ አርጓል። ማን ነው ከዚህ ሰው ጋር የመጣ? አተ look yo እጁን እንዴት እንዳረገ? ማን ነው ከዚህ ሰው ጋር የመጣ? ባካችሁ ምንሽ ነው አንቺ? እስቲ ነይ። ምንሽ ነው? ጮክበይና ንገሪኝ። ምን ይ አይዞሽ። ምንሽ ነው? ምን ሆነሽ ነው? ምንሽ ነው አባት? እንዴ እዩ እስቲ። እንደዚህ ነው ይዘሽው የመጣሽው? ምን ሆነ ታዲያ? እንዴት ምን ያረው? እዩ እስቲ። ማን ነው ስሙ? ተስፋይ። ጥሪ እስቲ አባዬ። ተስፋይ ጥሪ እስቲ። ከሰማሽ አናግሪው አናግሩ አናግሩ አናግሩ። አይዞሽ ንገሪ ውስጥ እስቲ አናግሩ። አናግሩ አይዞሽ አታልቅሽ። ሚሆነውን ታያለሽ። አናግሩ መጀመሪያ ጥሪው። ተስፋይ አናግሩ። ተስፋይ ምን ነው የሚሰራው አባትሽ? ሹፌር ነው። ሹፌር ነው። እዩ እንዴ እዩ። ስንት ነችሁ ልጆቹ? ሶስት ልጆች። ከአንቺ ጋር አራት። ይው ከየት አገር መጣችሁ? ከአዲስ አበባ። ከአዲስ አበባ የት ሰፈር? አሸዋ ሜዳ። ይው አያችሁ ይሄንን ይዞ እንዴት ብሎ ነው ስኬት የሚሳካለት? አሁን ላይ ወለ ያለው ጋኔን ተመልከቱ እንዴት እንደሚያደርገው። ሹፌር ነው። አራት ልጆች አሉት። ባለ ትዳር ነው። ሉክ ይፈታ ይፈታ። በቃ ለኢየሱስ አንድ ነገር በቂ ነው። ይፈታ ፍ በቃ ተፈታ። ተስፍሽ ማን ነው ስም? ተስፋዬ። ልክ ነኝ? እቺ ምን ነች? ልጅ ነች።
ዋው ቀፊ ባቢን ባባን ቀፊ ባባን ቀፊ ባባን ቀፊ አቤት ኢየሱስ ስምህ የተባረከ ይሁን። ተስፍሽ ዛሬ ቀን ወጣለ ምክንያቱም አንተ ከዚህ ቀን ጀምሮ ስኬት ነህ ራስ። አሜን አትልማ? አምኜ ነው መጣሁት። አምኜ ነው መጣሁት። አምኜ ነው መጣሁት። እሺ ስላንተ ንገረኝ እባክህ። ከዚህ ምን ነበር ስራ? ሹፌር ነኝ። ሹፌር ነኝ። እሺ መኪና አለኝ። እሺ መኪና አለ። መኪና አለ። ምን አይነት መኪና ነው ያለ? ቅጥቅጥ ነው ያለ አይሱዙ? ቅጥቅጥ አይሱዙ አለ። ናፍጣ መቅዳት ነው ያቃተኝ። እግዚአብሔር ሰው ጀርባዬ እዚህ ጋር ይበላኛል። እባካችሁ ማይኩል ምንድን ነው ያቃተኝ አልክ? ናፍጣ መሙላት ነው ያቃተኝ። ቅጥቅጥ አይሱዙ ያለው ቅጥቅጥ አይሱዙ። ይሄ ሀብታም ሰውዬ ናፍጣ መሙላት ምን አለኝ? ተናገሩት ግድ የለም። ምን አረጋኝ? አይ እግዚአብሔር ሲወድህ አንተን ስኬት ያረጋል። ሰይጣን ደግሞ ላይ ላይ ሲመጣ አንተን ራሱ ጭንገፋ ያረጋል። አሁን ተስፋዬ ጋር ይሆነው ነው ላዩ ላይ ያለው መንፈስ አይደለም ስኬት ማየት ቅጥቅጥ አይሱዙ የሚባል ባለ ንብረት ነው። አሁን ሰው ሲያየው መኪናውን ይዞ ኦ ባለ ንብረት ይላል። ሰው ያሳፍራል። ስራ ይሰራ ናፍጣ መሙላት አቃተኝ። ትራንስፖርት ራሱ አጥቼ ልቀር ነበር ትላንትና ትላንትና ልቀር ነበር ማታ ላይ አንድ ቢያጅ ሲሰራ መሳፈራ ገኘውና አልገባም። አንተ አይደለም አልገባም። እግዚአብሔር ከምን እንደሚያወጣ ሲጆቻችሁን አንሱና ጌታ ሆይ አመሰግናለሁ በልባክ። አንተ ትራንስፖርት አተ ናፍጣ መሙያ አተ የተቸገርክ ሰው ነህ። በትራንስፖርት እዚህ ማምጫ ራሱ አጥቼ ማታ አንድ ቢያጅ ሲሰራ ነው አግኝቼ እያቸው መጣሁ። ልጆች ጀርባን እዚህ ጋር ይበላኛል። ተራላችሁ ባለቤትም እነሱም ተራላችሁ ሲያኩልኝ እቺ መታከው በተራ በተራ ያኩላል። እቺ ነጅ ምታስደስተኝ በማከክ በማከክ እቺ ምታስደስተኝ ታስደስታል። እቺኛ ሰምታችኋል። በጣም ይበላል። ልጆቹና ባለቤት በተራ በተራ ያኩላል። ጀርባ ተራላችሁ። አንዳንድ ጊዜም ቢስሉ 10 ብር ሰጣችኋለሁ። ተረኛ አሁን ቢስሉ ሲደክማቸው እከኩልኝ ብለ ብር ሰጣችኋል። እከኩልኝ እቺ ነጅ ምታስደስተኝ። ማን ነው ለእግዚአብሔር ክብር የሚሰጥ ሰው? ተመልከት እስቲ ሰይጣን የሚያደርገን። አባ ስም የተባረከ ይሆን። ሰምተኛል። ቅጥቅጥ አይሱዙ ያለው ባለሀብት ነዳጅ መሙያ አቶ መሳፈሪያ አቶ የሚቸገር ይሄ ብቻ አይደለም። ቤቱ ውስጥ 10 ብር እየሰጠ ሲሰለቻቸው ብር ሰጣቸዋለሁ እያለ ጀርባውን ያካሉ። ምክንያቱም ካላከኩ እረፍት የለም። የሆነች ልጅ ደግሞ በጣም ቤተሰብ ነች። ባለ ንብረት ነው ብላ ብር እኔ ጋር አስቀመጠች። 100+ ሺህ ብር በሁለት ሳምንት ውስጥ ካልሲ አልገዛንም። የት እንደገባጣ የወጣ ወጪ የለም። አደራ ብላ ሰጣ። አደራ ብላ ሰጣ። ሱሉ የለም የለም። 3000 ብር ብቻ ነው ያለው በሱ ውስጥ። 103000 ብር እንዴት እንደሚያደርገው አይታላል። እጁን እንደዚህ ሲል ያለው ሁሉ የት እንደገባ ያው ሁሉ ብር እኔም ብዬ እንደም ተስፍሽ ተስፍሽ። ዛሬ እሁድ ነው። ነሐሴ ስንት ነው? ነሐሴ 8 ካናይ ፕሮፌሳይ ትንቢት ልናገር። ትንቢት ልናገር ወይ? ነሐሴ 8 ነው አይደለም? 1 2 3 በዚህ 3 ወር ውስጥ በህይወትህ ኪስህ ባንክ ገብቶ የማያውቅ የተጠለቀለቀ ገንዘብ በኢየሱስ ስም ይገባል። ተቀበሉ። አሜን በሉ ነባካችሁ። አሜን አሜን አሉ። አሜን። ተስፍሽ ተነስ። ከዛሬ ጀምሮ 10 ብር እየከፈልክ ልጆችህን ማስተማር ማሳረፍ ሲገባ እከኩልኝ አትልም፣ አታስቸግርም። አንተም ጨንቆ ሆኖ ተፈታሃል። አሜን። እጄን ብቻ ንቃ። ቤትዬ ባቢ የሚለውን ሰማሽ? እውነቱን ነው። አዎ። ገንዘብ እየሰጠ እከኩልኝ ይላል። እችኛዋ ነች የምታስደስተኛል። አዎ። ማነው ስምሽ? ሚሚ ና ና አባቤ እከክልኝ ይልሻል? አዎ። እንዴት ነበር የምታኪው? እስኪ አሳይኝ። እስቲ እሱ ላይ እንዴት ነው የምታኪው? አሳይኝ እስቲ። እስኪ እንዴት ነበረ እከኪው? እስቲ እንዴት ነው የምታረጊው? እስኪ አሳይኝ። እራሱ አፈረች። ይሄ ሲነካ ይበላል። እሷ ነች የምታረካ። እሺ ነች የምታደስተ ከእናትም ከልጆቹ። ስለዚህ ሲደክማት 10 ብር ሰጥሻለሁ ብላታል። ተረት ነው የምትሰሙት አይደለም የሚመስላችሁ? ይሄ እውነተኛ ነገር ነው። ኢየሱስ ግን አሜን። ተስፍሽ አሜን። ከዛ በኋላ
ለማከክ ባስተር ብር ልጆችን አትቀጥሩም። እሺ ايه دغمت نو اه حقالو تبارروال يسوسنا مسكن امين يوله اه ام جان نو انتينج اويل لتصفش اسطالو امين انيا غا زيت هيشتم ياو سماي ان ان نو انتينج وسده اويلون وسده ايرا بليسينج غبا بيت غبا هللويا امين علالكم غوماون ترچاله امين اه مريون ترچاله امين መኪናው እንዳለ ተረጫለ በቃ ሶስት ወር እንደ ትልቅ ላም ነው የምትታለበው አምኜ ነው መጣ ሆኗል በኢየሱስ ስም መጣ የወጣቷን ህይወት በመኪና አደጋ ጠፋለው ሲል የነበረው የመተት ሲራ ከሸፈ ወጣቷን በመኪና አደጋ ህይወቷን እንዲያልፋቅሩ ብዙ ጊዜ የሞከረ ቢሆንም የእግዚአብሔር መንፈስ በብዙ የጋራዳት የቆየች አንዲት እህት አሰላ ከተማ ላይ በ16000 ብር በሰው እጅ ተሰራባት የመተት ስራ ከሽፏል ከተወለደችበት ጊዜ ጀምሮ የገባባት ይክፉ መንፈስ ወጣቷን አመጸኛ በማድረግና በቀንና በማታ የመጣ በማስፈራራት እርሷም ፍርሃት ነክሶባት አብዛኛውን ጊዜዋን በማልቀስ እየሳለፈች እንደምትኖር አብሯት የመጣው አሰሪዋ ተናግሯል። ይቺ ወጣት ታዲያ ካሰሪዋ ጋር ወደ ተቀበየ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቢሾፍቱ ወንደርሳጥቢያ ላምልኮ በመጡበት ዕለት ጸሎት እንደተጀመረ ይዟት ከመጣው ሰው ተለይታ ወደ ውጪ በመሮጥ መኪና ውስጥ ልትገባ ስትል በቤተክርስቲያን ለመገልገል የመጡ ቅዱሳን እየሮጡ ይዘው እንደገና እንዳስገቧትም ተናግረዋል። ከልጅነቷ ጀምሮ ሲያስለቅሳትና ሲያስጨንቃት የነበረው የመተት ስራ በመኪና አደጋ ህይወቷን ሊያጠፋና ቤተሰቦቿን በአዘን ሊያኖራቸው አቅዶ ብዙ ጊዜ የሞከረ ቢሆንም እስከዛሬ ድረስ የእግዚአብሔር ምህረትና ጥበቃ በስቶላት በዚህኛው ቀን ጌታ ደርሶላት በኢየሱስ ክርስቶስ ስምና ስልጣን ስራው ከንቱ ሆኖበታል። ምን ልታረጋት ትፈልጋለ? እ? መግደል ትፈልጋለ? አይ ሰማም ምን ትፈልጋለህ ነው ያልኩ? እ? ለገል መግደል ትፈልጋለህ? እንዴ ገባህባት ውስጧ? እንዴ ታገኛት? የት አገኛት? የት ነው ያገኛት? ማይክ አስተካክሉ። እይ የት ነው ያገኛት? ተናገር። የት ነው ያገኛት? እ? እሷ እ? በመተት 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 ነው ያገኛት። ኦኬ እና ግደላት ብለው ላኩ? ስንት ሆናችሁ ነው ሷላ ያላችሁ? አንድ ነው። በ16000 የተሰራ። የት ሀገር ነው የተሰራው ይሄ ድግም? የት ሀገር ነው የሰርተው ይላኩ? አሰላላይ 16000 ከፍለው አሰላላይ ያስደገሙ። እንድትሞት ነው የተደረገው። እንድትሞት ነው። መኪና እንዲበላት። መኪና እንዲበላት። ኦ ስንት ጊዜ ሆነው ሷ ውስጥ ከገባባችሁ? ስንት ጊዜ ሆናችሁ? ቆይታችኋል? እድሜ ልኳ። አሃ ታይዛቸዋል? አዎ። ቤተሰቦቿን አይወዱም? አይወዱም። አይወዱም። ስለዚህ እሷን ግደልና ቤተሰቦቿን ሀዘን በሀዘን አርጋሉ። አ? ኦኬ። አንድ ነኝ አለ እና መግደል መኪና ስራ አስገብቼ መግደል ነው የምፈልገው። 16000 ብር የተሰራ የሰው ስራ ነው የመተት ስራ ነው። ልቀቃትና አው! ፍይ! ያ 16000 ብር አሜን። ማነው ስምሽ? መስታወት። መስቲ ከየት ሀገር መጣሽ? አጨብጭቡ ለመስታወት። አሃ ከየት ሀገር መጣሽ? ከአሰላ። እ? ከአሰላ። ከአሰላ ከማን ጋር መጣሽ ስትመጪ? ብቻዬን ነው መጣሁት። ለብቻሽ? አዎ። ለብቻሽ ነው የመጣሽው? አዎ። እንዴ ነው ሰሞኑን የምትሞች ይመስልሻል? እ? ከማን ጋር መጣሽ ስትመጪ? ብቻዬን ነው መጣሁት። ሄዱ ከመናት። እ? እህቴ ዱከም ናት። እኔ እህትሽ ዱከም ናት። አዎ። ታቃታለህ አንተ? ሄይ። አ? አዎ። ቤት ሰለተኝነት አምጥተናት ከዱከም? ከአንቺ አንተን ያመጣሃት? አዎ። የት ሀገር? እዚሁ ደብረ ዘይት። አይ ከደብረ ዘይት። አዎ። ስንጸልይ ያልቺ እንትን አትበቃ። ወቆም ይችላል። ስንጸልይ ልንማጸልይ ያልቻለን። መቼ? በሰሞኑ። ሰሞኑ? አዎ። ምን ነበር ሰሞኑን የሚሰማሽ አንቺ? ፈራኛ ትፈራለሽ? ፈራለሁ። በቃ ያስለቅሰኛል። ያስለቅስሻል? ያስፈራራሻል? አዎ። ይሄ ሰው ምንሽ ነው? ምንም አይደለም። እነሱ ጋር ነው መሰረው። ስራ እነሱ ጋር ነው መሰረው። አዎ። ኢየሱስ ክርስቶስ ይባረክ። በቃ ነፃ ነቻው። እንኳን ደስ አለሽ። እንኳን ደስ አለሽ በላታ። ጌታ ኢየሱስ ይባረክ። ለጌታ ለኢየሱስ ክርስቶስ ክብር። የእግዚአብሔር ሰው በሚገርም ሁኔታ እቺ እህታችን ቅድም ፕሮግራም እንደገባች
እንደ እብድ የሮጠች ሄዳ መኪናው ስለከታ ሲል ከዚህ ሰራተኛ ይሰወሽ ነው ይዘው ያመጡልን ከዚህ አውጥቷት ከዚህ የሮጠች ወጣ አስቸግራ ነበር በጣም ሲበዛ በጣም ሲበዛ ከገባሽ ሰዓት ጀምሮ አዎ እንኳን ደስ አለ አመሰግናለሁ መስቲ ደስ አለሽ አዎ ነይ እንኳን ደስ አለሽ ጌታ ኢየሱስ ባረክ ስራሽን በሰላም ትሰራለሽ ከዚህ በኋላ የበሽታ ይሄ ህመም ላይሽ ላይ የለም አሜን አሜን ጌታ ናመስግን ጎንደር ላይ በ150 ሺህ ብር የተሰራው የድግምት ስራ ፈረሰ በአዲስ አበባ ሚራክል አጥቢያ ጎንደር ላይ በ150 ሺህ ብር ተሰርቼ ነው የገባሁባት የሚለው የድግምት ስራ ህይወቷን በካንሰር ደዌ ያሰቃየ እግላታለው ሲል የነበረው የጨለማ ኃይል ከርሷና ከቤተሰቧ ላይ ላይመለስ ሄዷል በካንሰር ህመም ለዘመናት ተብትቦ ይዟት እንደነበርና እርሱ ራሱም በስኳር ህመም ላይ እንዳለ አብራት የመጣው ያብራፋ ክፋይም ተናቀዋል ያ 10 አመት ልጇን በስኳር ህመም አሰቃይቼ ገለዋለሁ ይያለ አሳምሞና የስኳር መጠኑ 400 ደርሷል ተብሎ በሐኪም እንደተነገረውም የተፈታቸው ይችላል ተገልጻለች ቤተሰቦቿን ገሎ ጨርሶ ብቻዋን አስቀርቻለሁ ሲልም ተደምጧል ህይወቷን በመሬትና በሐዘን በማበላሸት በረከቷን አሳጥቼ ልመና አስገባታለሁ ሲል የነበረው የጠላት ሐሳብ ግን አልተሳካለትም የእግዚአብሔር መንፈስ ደርሶም ይቺህናት ካጠላባት የሐዘን ህይወት አሳረፈዋታል ጌታ ኢየሱስን የማታውቅ የነበረችው ይቺህናት ቀሪ ዘመኗን ለኢየሱስ ክርስቶስ አሳልፋ በመስጠት እጇን አንስታ ተቀበላለች የክርስቶስን የስሙን ኃይል በማወቅም የሚገኘውን በረከት ለማግኘት ይችላልች ሳትገል ሳልገል እዚህ ታመጣለች ገለዋለሁ ትገለዋለሁ ገለዋለሁ ልጇን በስኳር አስመስዬ በስኳር አስመስላ ልትገለው አዎ የሷን ልጅ ጎንደር ታሰራውላ አሀ የት ሀገር የት የት ሀገር ጎንደር ጎንደር ላይ በ150 ሺህ ብር በ150 ሺህ ብር ትቼ ኦኬ አንከራትታታለሁ አሀ ልጇን አስጨንቄ በስኳር በሽታ በሽታ አቃተችኝ በየቸርቹ እየዞረች ሻናራው ዘራፍ የጎንደሪቷ ልጅ ዘራፍ የሷን በረከት በልቼ ዘራፍ ስማ የሷን በረከት የበላ የሷን በረከት የበላ ኦኬ ልጇን በልታል በ150 ሺህ ብር ተሰርታ በ150 ሺህ ብር ከባሌሮቤ ነው ወጣችሁ ከባሌሮቤ ቻማዳም አሃ ያዳማ ገብቼ ተፈቅዶ ሚላት እንሸነሻለሁ የእግዚአብሔር ሰዓት ዘራፍ ዘራፍ ስማ ስማ ሰዓት አልቋል አሁን ቾና 7 ታምታ ፍሪ ቻማዲያ ቦስ ማሚ ከታ ጋር መጣሽ ከባሌ ሮቤ ነው ማለት ከባሌ ሮቤ እላይሽ ላይ በ150 ሺህ ብር የተደገመ ድግምት ነበር ያባቴ መንፈስ እሱን ድግምት ከላይሽ ላይ አነሳው ይናገራል ግን አሜን አላልሽማ አሜን እግዚአብሔር ይባረክ አሜን ልጅሽ የት አለ ልጅ እዛ ጋር እስቲ ጥሪው አቤል በልልኝ አቤል በልላት እስቲ አቤል አለ አዎ አቤል እህ ብላቴና ነው ያቺ ልጅ ነው እዛ ጋር ነው አቤል ምኑን ነው የሚያመው እስቲ ንገሪ ስኳር ብለው ይው ይሰቃያል ስኳር ይሄ ልጅ ስንት አመቱ ነው 10 አመቱ አዎ ነይ ማሚ ይሄ ቀላል ነገርና አቤል ይሄኝ ነው ያማል አዎ ሲያም እንዴት ያረጋል አይዞ እንዴት ያረጋል ሲያም እ ያማል ስኳር ኦቨር ይሆናል 400 ምናምን ሁሉ ይሆናል አዎ እንዴት ያርጓል ሲገባ እንደዛ አሁን ደሞ ልክ ሰኔ ላይ ሲደርስ ነው የጀመረው ጭራሹ መቀወር ሲነጥ አዲሻል እኔ ነኝ የእግዚአብሔር መንፈስ አፈንክፈት ለዘላለም ፈውስ ሆኗል ፊንዳባር ዲቫጋስ ታልፊን ስሚኝ ማሚ ኖርማል ይሆናል ኖርማል ይሆናል ሰምተሽኛል? አዎ ኖርማል ይሆናል። አሜን። ከዛ መተሽ እዚህ ጋር ተመሰክራለሁ። ተመሰክራለሁ ምን? ከየት ሀገር ነው የመጣሽው? ከባሌ ሮቤ። ከባሌ ሮቤ። አዎ። በቃ ብላቴ ነው ተፈውሳ። አሜን። እንዴት ያለው ሰው አለ? ሃሌሉያ። يا
የእግዚአብሔር ሰው ነቢይ ደረሰ ላቀው በአውሮፓ የነበረውን አገልግሎት ጨርሶ ወደ ሀገር ቤት ተመለሰ። በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን የቤተክርስቲያኒቷ ባለራእይና መስራች የእግዚአብሔር ሰው ነቢይ ደረሰ ላቀው እግዚአብሔር አምላክ በሰጠው ምሪት መሰረት በምዕራብ አውሮፓ ባሉ ሀገራት በጀርመን ፍራንክፈርት እንዲሁም በስዊድን ቦልናስ የነበረውን ለአንድ ሳምንት የቆየ አገልግሎት አጠናቆ ወደ ሀገር ቤት ተመልሷል። እግዚአብሔር አብ በዘመን መጨረሻ ለምሪቱ በልዩነት ከቀባቸውና ምድርን ያሳረፈ የክፋትንም አጸድ ያፈራረሰ ትውልድን የማሻገር ሰማያዊ ተልእኮን አንግቦ ከኢትዮጵያ ምድር አልፎ በመላው ዓለም እስከ ምድርም ዳርቻ ድረስ ታላላቅ የወንጌል ገድልን እየከወነ የሚገኝ ግንባር ቀደም ሰው አድርጎታል። በነቢዩ ኢሳይያስ ምዕራፍ 5 ቁጥር 26 ላይ ለአህዛብም በሩቅ ምልክትን ያቆማል፣ ከምድርም ዳርቻ በፉጨት ይጠራቸዋል፣ እነሆም እየተጣደፉ ፈጥነው ይመጣሉ ተብሎ እንደተነገረው ከአጽናፍ እስከ አጽናፍ ብዙ አላፋት ወደ እግዚአብሔር የክብሩ መንግሥት እየፈለሱ ይገኛሉ። እግዚአብሔር አምላክ ዓለም አቀፍ የወንጌል ተልእኮ ከሰጠውና በኃይል ከቀባው በኋላ ላለፉት ዓመታት ከሀገር ውጪ በኤዥያ በአፍሪካና በአውሮፓ አህጉራት የምስራች ወንጌልን ይዞ በመሄድ በእነኚህ አገራት ትንቢታዊ ጉብኝትና ድንቅ አገልግሎትን አካሂዷል። ከውጭ ወዳገኘነው መረጃ ስናልፍ የኒጀሩ ፕሬዝዳንት ሚኒስትሮቹ ሁለተኛ ሚስት ካገቡ ከስልጣን እንደሚባረሩ አስጠነቀቁ። የምዕራባዊ አፍሪካዊቷ ሀገር ኒጀር ፕሬዝዳንት ሙሐመድ ቦዙማ ሚኒስትሮቻቸው ሁለተኛ ሚስት እንዳያገቡ ማገዳቸው ከሰሞን ተሰምቷል። ፕሬዝዳንት ሙሐመድ ቦዙማ በፓርላማ ስብሰባ ላይ የሀገሪቱ ሚኒስትሮች ውሳኔውን ጥሰው ሁለተኛ ሚስት ካገቡ ከስልጣናቸው እንደሚነሱ አስጠንቅቀዋል። ፕሬዝዳንቱ አክለውም በሌላ መድረክ ላይ በነበራቸው ቆይታ ሴቶች በተሰበሰቡት ላይ ባሰሙት ንግግር የዛሬው ውሳኔ ሃይማኖትም ይደግፈዋል፣ አንድ ሰው ከአንድ በላይ ሚስት እንዲኖረው አይፈቅድም ሲሉም ተናግረዋል። በኒጀር ታሪክ 10ኛው ፕሬዝዳንት ሆነው የሚያገለግሉት ቦዙማ የሱኒ ኢስላም ሃይማኖት ተከታይ ቢሆኑም ይህ ውሳኔያቸው ግን በብዙዎች ዘንድ አግራሞትን ጭሯል። 24 ሚሊዮን የህዝብ ብዛት ያላት ኒጀር ውስን የተፈጥሮ ሀብትና የሰሃራ በረሃ ከመዲናዋ ኒያሚ በቅርብ ርቀት የሚያዋስናት እንደመሆኑ መጠን የትውልድ መጠንና ማህበራዊ ኃላፊነቱን የሚወጣ ትውልድ መፍጠር እንደሚገባ ፕሬዝዳንቱ ጠቅሰዋል። ሁለተኛ ሚስት እንዳያገቡ ውሳኔ የተላለፈባቸው የኒጀር ሚኒስትሮችና ከፍተኛ ባለስልጣናት እስካሁን ድረስ ውሳኔውን ስለመቃወማቸው ወይም ስለመደግፋቸው የተባለ ነገር የለም ነው የተባለው። ዘገባው የአልአይን ነው። ውድ የአኖይንቲንግ ቴሌቪዥን ተከታታዮች ለሰዓቱ የነበሩን የ900 ሴኮንድ ዜናዎች እኚህን ይመስሉ ነበር። ቀሪ የአኖይንቲንግ ቴሌቪዥን ፕሮግራሞች ሰዓታቸውን ጠብቀው የሚቀርቡ ይሆናል። እንድትከታተሉ እንጋብዛችኋለን። እስከ ሳምንት ቸር ሰንብቱ።